ይስጥልኝ ወደ ጂ.ኤም.ኤም ቲቪ ተመልካቾቻችን፣ የጂ.ኤም.ኤም ቲቪ መረጃ ሰዓታችን ነው። ከመረጃዎቹ ጋር ነው ቤተልሔም ግርማ ብሪያችሁ ቆይታ አደርጋለሁ። በቅድሚያ ማረስተ ዜና። የኢትዮጵያ ወንጌላዊት ቤተክርስቲያን መካነየሱስ በወቅታዊ ጉዳዮች ዙሪያ ከቤተክርስቲያኒቱ መሪዎች ጋር ውይይት ተካሄደ። በኢትዮጵያ ባለፉት 9 ወራት ከ1000 በላይ ሰዎች በወባ ወረርሽኝ ህይወታቸው ማለፉ ተገለጠ። ከውጪ ከየመን ወደ ጅቡቲ ሲጓዙ በደረሰው አደጋ የሞቱ ዜጎች በሙሉ ኢትዮጵያውያን መሆናቸው ተረጋገጠ። ሰሜን ኮሪያ ሉዓላዊነቷ የሚጣስ ከሆነ በኒውክሌር ጦር መሳሪያ ምላሽ ሰጣለሁ ስትል አስጠነቀቀች። 35% ወንጌላውያን ብቻ መጽሐፍ ቅዱሳዊ እውነቶችን ለማካፈል ዝግጁ እንደሆኑ አዲስ ጥናት አመላከተ። ተመልካቾቻችን፣ አሁን ደግሞ ወደ ዝርዝር ዜናዎቹ እናልፋለን። የኢትዮጵያ ወንጌላዊት ቤተክርስቲያን መካነየሱስ በወቅታዊ ጉዳዮች ዙሪያ ከቤተክርስቲያኒቱ መሪዎች ጋር ውይይት ተካሄደ። መስከረም 22 2017 ዓ.ም በተካሄደው በዚህ ውይይት ላይ የማህበረ ምዕመናን መሪዎችና አገልጋዮች የተገኙ ሲሆን በስፍራው ለተነሱም ጥያቄዎች የቤተክርስቲያኒቱ መሪዎች ማብራሪያና ምላሽ ሰጥተዋል። የመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ የአስተዳደር ኮሚቴ መደበኛ ስብሰባ ተካሄደ። ኮሚቴው ለበጀት ዓመቱ የታቀዱ ተግባራት ከኑሮ ውድነቱ የተነሳ ሳይሸራረፉ የሚተገበሩበትን መንገድ ላይ ተነጋግሯል። እንዲሁም የቤተክርስቲያኒቱ የማህበራዊ አገልግሎት ተሳትፎን አስመልክቶ የተለያዩ ውሳኔዎችን አስተላልፏል። መረጃው የቤተክርስቲያኒቱ ማህበራዊ ትስስር ገጽ ነው። በኢትዮጵያ ባለፉት 9 ወራት ከ1000 በላይ ሰዎች በወባ ወረርሽኝ ህይወታቸው ማለፉ ተገለጠ። ካለፈው ዓመት ጥር ወር አንስቶ በኢትዮጵያ ከ1000 በላይ ሰዎች በወባ ወረርሽኝ ሳቢያ ለህልፈት መዳረጋቸውና ሌሎች ቁጥራቸው 6 ሚሊዮን የሚደርሱ በወረርሽኙ መጠቃታቸውን የመንግስታቱ ድርጅት የእርዳታ ማስተባበሪያ ቢሮ UNOCHA አስታውቋል። ድርጅቱ ከቀናት በፊት ባወጣው ጋዜጣዊ መግለጫ የተባለው አሃዝ ካለፈው ዓመት ጋር ሲነጻጸር የበሽታው ስርጭት መጨመሩን ማሳየቱን አመላክቷል። ይህንን አስመልክቶ አስተያየት እንዲሰጡ የአሜሪካ ድምጽ ያነጋገራቸው የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በበኩላቸው በሰጡት አስተያየት በአንዳንድ ተቋማት የሚወጡ ዘገባዎች ለወረርሽኙ ተጋላጩን ሰው ቁጥር አስመልክቶ የሚሰጡ ግምቶች የሚያካትቱ በመሆናቸው አጠቃላይ አሃዙ ከፍ ሊል መቻሉን አመልክተዋል። ይህም ሆኖ በየሳምንቱ ቁጥሩ እስከ 200,000 የሚደርስ ህዝብ ለወባ ወረርሽኝ ተጋላጭ መሆኑን ጠቅሰው ለህልፈት የሚዳረገው ሰው ቁጥር ግን በሪፖርቱ ከተመለከተው በአንጻሩ ያነሰ መሆኑን ተናግረዋል። ውድ ተመልካቾቻችን፣ አሁንም መረጃዎቻችን ወደ እናንተ ማድረሱ እንደቀጠል ነው። ከውጭ ወዳገኘናቸው መረጃዎች እናልፋለን። ከየመን ወደ ጅቡቲ ሲጓዙ በደረሰው አደጋ የሞቱ ዜጎች በሙሉ ኢትዮጵያውያን መሆናቸው ተረጋገጠ። ከየመን ወደ ጅቡቲ ሲጓዙ የነበሩና በአደጋው በርካቶች የሞቱ ዜጎች በሙሉ ኢትዮጵያውያን መሆናቸው መረጋገጡ ተሰምቷል። መስከረም 22 ማምሻውን ከየመን ወደ ጅቡቲ 320 መደበኛ ያልሆኑ ፍልሰተኞች ይዘው የተነሱት ሁለት የስደተኞች ጀልባዎች በጅቡቲ ባህር ዳርቻ አካባቢ ሲደርሱ በደረሰው አደጋ የዜጎች ህይወት ማለፉ ይታወሳል። አደጋውን ተከትሎ 48 ፍልሰተኞች ህይወታቸው ሲያልፍ 197 ፍልሰተኞች ከአደጋው ተርፈው አቦክ የሚገኘው ዓለም አቀፉ የስደተኞች ካምፕ ደርሰዋል ነው የተባለው። የተቀሩት 75 ፍልሰተኞችን አካል የሚያፈላልጉ ስራ በነፍስ አድን ሰራተኞች መቀጠሉ ተጠቁሟል። እስካሁን በስፍራው በተደረገው የዜጎች ማጣራት ሂደት ሁሉም ፍልሰተኞች ኢትዮጵያውያን መሆናቸውን ከሚመለከተው አካላት በተገኘው መረጃ ማወቅ መቻሉን የዘገበው በጅቡቲ የሚገኘው የኢትዮጵያ ኤምባሲ ነው። ሰሜን ኮሪያ ሉዓላዊነቷ የሚጣስ ከሆነ በኒውክሌር ጦር መሳሪያ ምላሽ ሰጣለሁ ስትል አስጠነቀቀች። የሰሜን ኮሪያው መሪ ኪም ጆንግ ኡን ጠላት ሉዓላዊነቷን የሚጥስ ከሆነ ኒውክሌር የጦር መሳሪያን ጨምሮ በእጇ ያሉትን የጦር መሳሪያዎች ከመጠቀም ወደ ኋላ እንደማትል ተናገሩ። ሮይተርስ የሰሜን ኮሪያውን ኬሲኤንኤ ቴሌቪዥን ጠቅሶ እንደዘገበው ኪም የደቡብ ኮሪያው ፕሬዚዳንት ዮሱክ የኦል በወታደራዊ ትርኢት ላይ የሰሜን ኮሪያውን አገዛዝ ለማጥፋት መዛታቸውን ተችተዋል። ኪም ይህ አስተያየት ቀጠናዊ ሰላምን ማን እያናጋ እንደሆነ የሚያሳይ ነው ሲሉ ተናግረዋል። ኪም እንደተናገሩት ዮን የኒውክሌር ጦር መሳሪያ በታጠቀች ሀገር ደጃፍ ሆኖ ወታደራዊ አቅም አለኝ ብሎ መዛቱ ጤነኝነቱን የሚያጠራጥር ነው ብለዋል።
ጠላት በአላዋቂነትና በግዴለሽነት የጦር ኃይሉን ተጠቅሞ ድንበር የሚጥስ ከሆነ ሰሜን ኮሪያ የኒውክሌር የጦር መሳሪያዎችን ጨምሮ በእጇ ያሉትን መሳሪያዎች በመጠቀም ምላሽ ለመስጠት አታመነታም ሲሉ መናገራቸውን ዘገባው ጠቅሷል። እንደ ዘገባው ከሆነ ኪም ይህን አስተያየት የሰጡት በሀገሪቱ ጦር ልዩ ኃይል ማሰልጠኛ ጣቢያ በተገኙበት ወቅት ነው። ሰሜን ኮሪያ ለበርካታ አስርት ዓመታት የኒውክሌር ጦር መሳሪያ ፕሮግራሟን እያስቀጠለች ሲሆን በደርዘን የሚቆጠሩ የኒውክሌር ጦር መሳሪያ ለማምረት የሚያስችል በቂ ፊዝል እንዳላት ይታመናል። ሀገሪቱ ከመሬት በታች የተሰሩ 6 የኒውክሌር ማበልጸጊያ ጣቢያዎች አሏት ተብሏል። ደቡብ ኮሪያ ባለፈው ማክሰኞ ዓመታዊ የጦር ሰራዊት ቀኗን አስመልክታ ባቀረበችው ወታደራዊ ትርኢት ላይ ከባድ ተተኳሽ ያለው ባለስቲክ ሚሳኤል እና የአሜሪካ ቦምብ ጣይ አውሮፕላኖች ሲበሩ አሳይታለች። ኪም የጠላቶች ማስፈራሪያ ድርጊትና ማጭበርበሪያ የሰሜን ኮሪያን ወታደራዊ አቅም ያላገናዘበ የኛን ኒውክሌር ጦር መሳሪያ ሊወስድ የማይችል ነው ማለታቸውም ተዘግቧል። 35% ወንጌላውያን ብቻ መጽሐፍ ቅዱሳዊ ዕውነቶችን ለማካፈል ዝግጁ እንደሆኑ አዲስ ጥናት አመላከተ። ዝርዝሩን ዳንኤል አንተነ እንደሚከተለው ያቀርባል። አብዛኞቹ ወንጌላውያን የመጽሐፍ ቅዱስ ትምህርቶችን የማካፈል ግዴታ እንዳለባቸው ቢያስቡም ብዙዎች ግን ይህንን ለማድረግ ራሳቸውን በየጊዜው ዝግጁ እንዲሆኑ አድርገው አይቆጥሩም ሲል አዲስ ጥናት አመላክቷል። የእምነትና የባህል ተቋም ከላይፍ የምርምር ጋር በመተባበር ባካሄደው የ2024 የክርስቲያን ባህል ተሳትፎ ጥናት ውጤት ማክሰኞ ዕለት ስም ይፋ ተደርጓል ተብሏል። ሪፖርቱ ከ1000 ወንጌላውያን በተሰበሰቡ ምላሾች ላይ የተመሰረተም ሲሆን ክርስቲያኖች የተለያዩ አመለካከቶች ካሏቸው ሰዎች ጋር የእግዚአብሔርን ቃል እውነት የማካፈል ኃላፊነት አለባቸው ወይ ተብሎ ለተጠየቀው ጥያቄም 92% ሲስማሙ 6% ብቻ አለመስማማታቸው የተገለጸም ሲሆን ቀሪዎቹ 2% የሚሆኑት ደግሞ እርግጠኛ ምላሽን አልሰጡም ነው የተባለው። ተጨማሪ 18% የሚሆኑት ደግሞ መጽሐፍ ቅዱስ የሚናገረውን ለማካፈል በማንኛውም አጋጣሚ ዝግጁ ነን ያሉም ሲሆን 32% የሚሆኑት ግን በደንብ የሚያውቁትን ጥቂት እውነቶች ለመንገር ብቻ ዝግጁ መሆናቸውን ገልጸዋል። ምንም እንኳን ብዙ ወንጌላውያን በአንዳንድ ሁኔታዎች የመጽሐፍ ቅዱስ ትምህርቶችን ለማካፈል ፍቃደኛ ባይሆኑም 40% የሚሆኑት ምላሽ ሰጪዎች ቤተክርስቲያናቸው ከመጽሐፍ ቅዱስ የተለየ አመለካከት ካላቸው ሰዎች ጋር እንዲነጋገሩ ታዘጋጃቸዋለችም ተብሏል። የዘገበው ክርስቲያን ፖስት ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነየሱስ በወቅታዊ ጉዳዮች ዙሪያ ከቤተክርስቲያኒቱ መሪዎች ጋር ውይይት ተካሄደ። በኢትዮጵያ ባለፉት 9 ወራት ከ1000 በላይ ሰዎች በወባ ወረርሽኝ ህይወታቸው ማለፉ ተገለጠ። ከውጪ ከየመን ወደ ጅቡቲ ሲጓዙ በደረሰው አደጋ የሞቱ ዜጎች በሙሉ ኢትዮጵያውያን መሆናቸው ተረጋገጠ። ሰሜን ኮሪያ ሉዓላዊነቷ የሚጣስ ከሆነ በኒውክሌር ጦር መሳሪያ ምላሽ ሰጣለው ስትል አስጠነቀቀች። 35% ወንጌላውያን ብቻ መጽሐፍ ቅዱሳዊ ዕውነቶችን ለማካፈል ዝግጁ እንደሆኑ አዲስ ጥናት አመላከተ። የተወደዳችሁ ተመልካቾቻችን ለዕለቱ ያዝነላችሁ መረጃዎች እነዚህን ይመስሉ ነበር። መረጃዎቹን ያዘጋጁላችሁ ዳንኤል አንተነህና ነጻነቱ አቁማ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። መረጃዎቹን ወደ እናንተ ያደረስኩላችሁ እኔ ቤተልሔም ግርማ ነበርኩ። ከቀሪ የጂኤምኤም ቲቪ ዝግጅቶች ጋር መልካም ጊዜን ተመኘውላችሁ። ሰላም።